ሰውነትን እሳት አርጋሉ። አዎ እሳት አርጋሉ። ድግምት እግሯን ይያሉ ነው የሚለው። ትልቅ ቦታ እንዳትደርስ አስደግሜባታለሁ ይላል። እንዳትወርስ ሜዳ ላይ ስትሮጣ ያለው ማን ነው? ከሷ ጋር የመጣው ሩጫ ስትሮጣ ያለው ሯጭ ነች። ድግምት አለ ለማለት እሷ ነች የምትሰራው፣ ግን ምንም አይሳካላትም። ታቃታለህ አንተ? እህታችን ያንተ እህት ነች። አንተስ? እህታይነት ያ እህታችሁ ነች። ብዙ አመት ሮጣለች፣ ምንም አይሳካላትም። ምንም መሮጥ፣ ጠዋት ትሬኒንግ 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 ትሬኒንግ፣ ግን ምንም አይሳካ። ልክ ነው። እግዚአብሔር ሰው እኔን ሁሌ እዚህ እመጣለሁ እኔ ማለት ነው። ሰሞኑን ውድድር አለባት ውጪ ውጪ። አዎ። እና አንተ ግዲቪ ካሉ ሰርከኝ ብላ እያለች ነበረ። አሁን ቅርብ ጊዜ ተላይ መሰለኝ ፕሮግራም አድርጌ ነው ዛሬ እዛ አብሯት የሚሮጡ ሰዎች እግሯን አስረዋ። ልክ ነው። ሁልጊዜ አብራቸው ትሄዳለች። እነሱ ብር ተቀብለው አንዴ ወሬ ይወጣሉ፣ እሷ ወራ ሆና ትመጣለች። ሁሌ ነው ስራው። ዛሬ ግን እግሯን እፈታለሁ። አሜን። እግዚአብሔር ይመስገን። አሜን አላለም? ያው ልክ ነው። ልክ ነው። ና ና ና፣ እዚህ ጋር ና፣ እዚህ ጋር ና። ሶስታችሁ ሶስታችሁ፣ ማን ነው እዚህ ጋር አሜን የሚለኝ ሰው? በጌታ በኢየሱስ ስም እግራችሁ እፈትቻለሁ። አሜን። አንድ ሰው ወደፊት ሲሮጣ ያለው የያዘ የህልም ጉዞ ያደረገን ያንን መንፈስ መተዋለሁ ዛሬ በኢየሱስ ስም አሜን። ድግምት ነው። የገዛ ጓደኞቿ ቻይ ምን አረጓት? ብዙ ነገር አድርገናታል። ምን አረጓት? ብዙ ጊዜ ወደ ውጭ ትወጣለች። አንድ 16 ጊዜ ወጣለች። እሺ። ግን ባዶ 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 አረካ። ተስፋ ትቆርጥ ትለፋለች ትለፋለች። አንተ ባዶ አርጋታል። እግሯን አስረዋል። በስንት ብር ነው ግን የተደገመው ድግምት? በስንት ብር? አረ ብዙ ነው። ብዙ ነው። ብዙ ነው። ብዙ ገንዘብ? ብዙ ነው። የት ሀገር ነው ግን ያሰሩት ድግምቱን? ያሰሩት ከየት ሀገር ነው የላከው አንተ? ሶስት ቦታ ነው። ሶስት ቦታ ሾፍት ብለህ ሰርተንበታል። አንድ ባህር ዳር ላይ፣ ሁለት ባህር ዳር፣ ሶስተኛው ወደ ደብረ ብርሃን። ደብረ ብርሃን፣ ደብረ ብርሃን፣ ባህር ዳር፣ ቢሾፍቱ፣ ሶስት ቦታ እሷን ለማሰር። ዛሬ ግን ታለቅሳለ። እቺን ሴት ታያላችሁም። የሆነው ማን ነው ግን የላከ ድግምቱን አርግ ብሎ? አሳድስ አባት ነው እኮ። አሳድስ አባት አለ። ኦኬ። ድጋሜ ነው እንጂ ታዋቂ ነች። ድጋሜ ሄዳ አሳደሰች። እሱ ታዋቂ ነች። ስሟ ማን ነው? ያሰራው ሶስት ሰው ነው ግን አንድ ግን ግን አንዷ ታዋቂ ሆነች ግን። ኦኬ ኦኬ። ስማቸው ማን ነው? አንደኛ ቀሰለፈች መርጋ። አንድ ቀሰለፈች። ሁለተኛ ፋጤ። ሶስተኛ ፋጤ። ሶስተኛ አያንቱ ነች። አሰለፈች፣ ፋጤ፣ አያንቱ። ኦኬ። እሷን አሰሩ። እነሱ ወደ ላይ ወጡ፣ እሷ ወደ ታች። ዛሬ ግን ሰዓት አልቋል። ዩ ጎና ኤክስፓየር ናው። በኢየሱስ ክርስቶስም የደጋሚዎችን ድግምት ወደ ራሳቸው መልሳለሁ። አዝዣለሁ። አሁን ሶስት ቦታ ባህር ዳር ላይ፣ ደብረ ብርሃን ላይ፣ ቢሾፍቱ ላይ የተሰራውን ድግምት በአስቸኳይ ልቀቅና ፍሪ በኢየሱስ ፈታ። በጭብጨባ በልልታ ከፍ የሚያደርግ አንድ ሰው ይበልባ። እህቴ ማን ነው ስምሽ? ጫልቱ። ጫልቱ። ጫልቱ ከየት ሀገር መጣሽ? ሰበታ። ከሰበታ ነው የመጣ ነው። አዲስ አበባ ነው የምኖረው እንጂ እኔ የምትኖሩ አዲስ አበባ? እነሱ ከሰበታ መጥቶ ነው ይዘኝ የመጡት። ማን ናቸው? ምን ነሽ? ይሄ ወንድሞቼ ናቸው። ይሄ ስሙ ማን ነው? ባህሉ። ያኛውስ? አዲሱ። ይሄኛውስ? ማሙሽ። ባይሉ አዲሱ ማሙሽ። ወንድሞችሽ ናቸው? አዎ። የቱ ጋር ነበር የተቀመጥሽው? ከዚህ ጀርባ። ከዚህ ጀርባ። ምን ታደርጋለሽ መሬት ላይ? እዚህ ጋር ሽርጥ አድርገሻል። ያንቺ ነው ያንቺ ነው መሰለኝ። ጫልቱ የማን ነው? ያንቺ ነው? እኛው አጋንንት ነው ከኔ ላይ ጨው ማለት ነው እንግዲህ የተሰራብን በዚህ። እሺ። ይሄንን አልብሰውሽ ይሆናል።
ኦኬ አውልቀው እሺ ጫልቱ ምንድነው ስራሽ አትሌት ነኝ ኦኬ ስንት ጊዜ ነው መሮጥ ከጀመርሽ ቆይቻለሁ እኔ በልጅነቴ ነው የጀመርኩኝ እሺ እንዴት ነው ግን እስቲ ውጤት እንዴት ነው እስቲ ንገሪኝ ግን በቃ ውጤት የለም 13 አመት እግሬን በጣም ነው የምታመመው በቃ ይሄ ፓርት የለውም መተኛት እንኳን አልችልም ጉልበቴ ለ13 አመት በጣም ነው የሚያመኝ ብዙ ቸርች ሄዳለሁ ግን ጌታ ወይ ምንድነው እኔ በፊት ሁሌ ያለቀስኩላለሁ የመጨረሻ ብዬ ነው እዚህ መጣሁት የመጨረሻ እዚህ ሄዳለሁ እቺ 2014 የመጨረሻ ዘመኔ ነው ፍሬ አመቴ ካላደረገ በቃ እኔ ስፖርቱን ማቆማለሁ ብዬ ተስፋ ግን አንቺ አሁን ብዙ ጊዜ ጥረት ታረጊ ነበር አዎ ወደ ውጪ ወደ 16 ምንም ነገር አልሆነልሽም እስካሁን አዎ ወደ 16 ሀገር ወጥቻለሁ ባዶ ነው 16 ሀገር አዎ ሲጠቅም የሚባሉት ሀገሮች ንገሪኝ እስቲ አውሮፓ ውስጥ የሚጃለው ስዊዘርላንድም ፈረንሳይም ቻይና ውስጥ የሚጃለው በቃ ያልሄድኩበት የለም ግን አውሮፓ ላይ ስንት ሀገር አንድ ላይ ሄደሻል ወደ 16 ግን በቃ ያነከስኩ ነው ምሮጠው በቃ ዘመኔ 16 ሀገር ሄደሻል አዎ ውጤት እንደምትጠብቀው አይደለም አይደለም ዝም ብሎ መሄድ መምጣት ነው አዎ ስሚ ጉልበትሽ ልክ እንደ ገመድ እንደዚህ እግርሽን እንደዚህ ሚዝ ነገር አለ እየሮጥሽ እውነት ነው እንደ ማግኔት ወደ ኋላ በቃ አይቶ ወደ ፊት ነው ወደ ማግኔት ወደ ኋላ ወደ ኋላ አዎ ድክምት ነው እላይሽ ላይ ቡሾፍቱ ላይ ባህር ዳር ላይ ደብረ ብርሃን ላይ ተደግሟል በጣም ብዙ ገንዘብ አውጥተው ያስደገሙት ሰዎች ደግሞ ታውቀዋል ኮኮብሽ ተቀይሮ ነው አንቺ ዛሬ ግን የደጋሚዎች ድግም ተፈረሰ አሜን እግዚአብሔር አምላክ አንቺን ፈታ አሜን ታሪክሽ ተቀየረ አሜን አሜን ታያለሽ አሜን ኦ ማያ ጋራቫስ ያፕሮዲያማስ እንዶም ጌታ ከፈታኝ አልኩኝ ታሪኬን ከታሪኬን አልኩኝ ከቀየርከ አልኩኝ በሚሄድበት አሁን ቸርች እግዚአብሔር እውነት ታሪኬን ከቀየርክ የተውልድ ሀገሬ እንኳን ቸርች ሰርቼ ከፍቼ ያ አገልጋይ አገለግላል አልኩኝ በቃ እውነት የት ሀገር ሰበታ ላይ አልኩኝ ሰበታ ላይ አዎ ስሚኝ ሰበታ ላይ ቸርቹን ትከፍቻለህ አሜን ይሄ አይደለም ማልቲ ሚሊየነር ያረጋል አሜን አሁን ስምሽ በአደባባይ ይወጣል አሜን 2014 ይጀምራል ያጭ አሜን ይሄን ንግርሽ እንደ ማግኔት የሚይዘው ንግርሽን በኢየሱስ ክርስቶስ ስም ፈታው አሜን yes አምጣ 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 በናዝሬቱ ጌታ በኢየሱስ ክርስቶስ ስም ፈታው አሜን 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 ነይ ቁጭ በይ እዚህ ጋር ቁጭ በይ እዚህ ጋር አሜን አውልቅ እንደዚህ ግርሽን አው እንደዚህ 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 አውጩ አው አምጣ እዛ የተጸለየበት ኢየሱስ ይባረክ አውጩ እንደዚህ አርክስቲ አንዱ ንግር ይሄ ግር ኤልያስ ከሰረገላ ፊት እንደሮጠ አሜን አሜን በኢየሱስ ስም ማንንም አይቀድመው አሜን ፈተቻለሁ ቀይሪ ደሞ እዚህ ደሞ እግር በኢየሱስ ክርስቶስም ከኤልኤል እንደ ኤልያስ ከሰረገላ ፊት ምሮት በቃ ፈታውሻችን አሜን ታንክ ዩ ጂሰስ አሜን በቃ አቤት ኢየሱስ ከሁለት ሳምንት በኋላ ዱባይ በእንደዚህ አይነት ስራሽ እንዴት ነው የምትሄጂ አሉኝ። እንዴት ነው የምትሄጂ? ሁሉም መሳቀያ ያደረገሽ አሁን እንዴት ልትሮጪ ነው አለኝ ባለቤቴ። እንኳን እኔ እግዚአብሔርን ታምኜ ነው እንጂ በላይ ጉልበት አይደለም ዱባይ ላይ ፈትቼሽ አለኝ አልኩኝ። አሜን። ተጀመረ አንድ ነገር አሁን። አሜን አሜን አሜን። አሁን ስትሄጂ ከፍ ብለሽ ትመጫለሽ። አሜን። ገና ከሱ በኋላ ደግሞ ሌላ ትልልቆች አሉ። አሜን። አዎ ከሁለት ወር በኋላ ደግሞ ስፔን አለኝ። ከስንት ወር በኋላ? ከሁለት ወር በኋላ አዲስ አበባ ይገባ። አዎ የዱባዩም ከፍታ አሜን። የስፔኑም ከፍታ አሜን። አሜን። የመላ አውሮፓው ከፍታ አሜን።
ላቲን አሜሪካውም አውስትራሊያውም ካናዳውም ከዚህ በኋላ በከፍታ አሜን ኢትዮጵያን ታስጠራለሽ አንቺ አሜን አሜን መሰከረነት መሰከረልሽ መሰከራለሁ ሆነ በሉ ባካችሁ አሜን እንኳን ደስ አለሽ በሉና እቀፏት ወንድሞቿ ያንዳ ብሮካስቴ ብላ ከፋሽ እልልታ ያለው ሰው ማን ነው ከዚህ በኋላ ጭብጨባ ያለው ሰው ማን ነው ከዚህ በኋላ ክብር ያለው ሰው ማን ነው ከዚህ በኋላ አንድ ሰው ጮሆ ያለ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።